ሸኔ የሚባለው ኦነግ የሚባለው አግኝቶኛል። እሲን አባ ኬኛ ፖለቲካ ኬሰን ጅርተኑ ኦሮሞ ዳፍ ጃጅተኒ ደርባ ከንስኒ ጥቁን ጅሩ ነው ያለኝ። ይህ ማለት ምንድን ነው? እርሶ ከፖለቲካ ገለልተኛ ኖት፣ ለኦሮሞ ህዝብ ነው የቆሙ። ይህንን ካህናት ማሰልጠኛ፣ ይህንን አብነት ትምህርት ቤት የሚገነቡት ለኦሮሞ ህዝብ ነው። ስለዚህ በፈለጉ ሰዓት ይውጡ ነው ያሉኝ እንጂ የነካኝ አጠገቤም የመጣ የገላመጠኝ ምንም ያለኝ ሰው የለም። እኔ ቀሲስ እንዲያው ህዝቡም እንዲያውቅ በህይወቴ ቦረናም ሰርቻለሁ፣ ሚዛንም ሰርቻለሁ። እንደ ደምቢዶሎና እንደ ጊምቢ ህዝብ እንደ ወለጋ ህዝብ የተቀበለኝ ህዝብ የለም። እንኳን ሰው እንኳን እዚህ ያለው ምዕመን ጫካ ያለው ኦነግ ጨምሮ ነው የተቀበለኝ። ስለዚህ እኔ እዛ አስቀድሼ በ17ኛው ቀን ላይ ነው ይሄን ጉዳይ የሰማሁት። ከተወራ በ17ኛው ቀን ላይ ደምቢዶሎ መድኃኔዓለም አስቀድሼ ልክ 8 ተኩል ሲሆን ጀነራሎች መጡ። ብፁዕ አቡነ ሩፋኤል ፈልገኖት ነው አሉ። ምንድን ነው? አይ ታግተዋል ተብሏል። ሌላስ? መኪናው ተቃጥሏል ተብሏል። ሌላስ? ሹፌሮ ጥይት ተመቷል ተብሏል። ሌላስ? 900,000 ብር ተቀምተዋል ተብሏል። ሌላስ? እግሮ ተደብድቧል ተብሏል። ሌላስ? እኔ መኪናዬም ይኸው፣ ሹፌሩም ይኸው፣ እኔም ይኸው፣ አካሌ ይኸው። ማንም የደረሰብኝ ነገር እዛው 4 ኪሎ ተቦካ እዛው ያቦኩትን ጠይቁ እንጂ እዚህ ኦሮሚያ ውስጥ ምንም ችግር የለም ሲል አዝነው ተመልሰው ወደ ግንቢ ወደ ቤታቸው ተመለሱ። እነሱ ሲመጡ ነው ወሬውን የሰማሁት እንጂ 17 ቀን ምንም አልሰማሁም። ምንም የሰማሁት ነገር የለም። እኔ ስራዬን ነው የማየው፣ እኔ አገልግሎቴን ነው የማየው። በአጋጣሚ እግረ መንገዳችን 16 የተዘጉ አብያተ ክርስቲያናት ነው ያስከፈትኩት። ለአንድ ቄስ አንድ ዲያቆን፣ አንድ ቄስ አንድ ዲያቆን እያረኩ ደሞዝ እየሰጠው 16 የተዘጉ አብያተ ክርስቲያናትን ነው ያስከፈትኩት። እኔ ስራዬን እንጂ ይሄ መፈጠሩን ይሄ መቀነባበሩን በጭራሽ የማውቀው ነገር የለኝም። በተጨማሪ ተደብድበው ነው ሆስፒታል ገብተው ነው እንዴ? ወለጋ እኮ እንኳን ሆስፒታል መጠነኛ ክሊኒክም የለውም። ለተደበደበ ሰው እኔ ብደበደብና እግሬ ቢሰበር መች ቆሜ ታውኛላችሁ? አሁን 768 ኪሎ ሜትር ከደምቢዶሎ አንስቼ ማታ የገባሁት በመኪና ነው። ታማሚ ሰው በመኪና ይሄዳል እንዴ? የተደበደበ ሰው በመኪና ይሄዳል እንዴ? ምንድን ነው ፍላጎቱ? ምንድን ነው ጥቅሙ? ንጹህ የሆነውን የደምቢዶሎን ህዝብ፣ ንጹህ የሆነውን የምዕራብ ወለጋን ህዝብ፣ ንጹህ የሆነውን የቄሌ ወለጋን ህዝብ ገጽታ ለማጥፋት፣ የመንግስትን ፖለቲካ ለማጥፋት የተደረገ ካልሆነ በስተቀር እኔ ላይ አንዳች የደረሰ የለም። በወቅቱ መግለጫ ወጥቼ እንዳልሰጥ እነሱ በነገሩኝ ሰዓት ኔትወርክ የለም። ስልክ ደግሞ የሚደወለው ወጥቶ አየር መንገድ ጫካ ውስጥ ገብቶ ነው ስልክ የሚደወለው። ጊምቢ ካልመጣው በስተቀር መግለጫ መስጠት አልችልም። እስካሁን መግለጫ ያልሰጠሁት ታምሜም አይደለም፣ ቆስሌም አይደለም፣ ሆስፒታልም ገብቼም አይደለም። አንደኛ ጉዳዩን ንቄው ነው ቦታ ስላልሰጠሁት። ሁለተኛ ደረጃ ደግሞ የተመቻቸ ኔትወርክ ባለመኖሩ ነው። እዛው አዲስ አበባ ስገባ ተልእኮዬን ጨርሼ አገልግሎቴን ጨርሼ የጾሙን ወቅት ጨርሼ የሱባኤውን ወቅት ጨርሼ እዛው መስጠትም ካለብኝ በራሴ ተቋም ቅድሚያ በራሴ ተቋም በራሴ በኦርቶዶክስ ማስ ሚዲያ በሱ ከሰጠው በኋላ ነው ወደ ሌላ ማልፎ ብዬ ነው እስካሁን የዘገየሁት እንጂ በሀገር ውስጥም በባህር ማዶም የምትገኙት ምእመናኖቼ በእውነቱ በእኔም የደረሰ ነገር የለም። የኦሮሚያ ህዝብ ቅዱስ ህዝብ ነው። የደምቢዶሎ ህዝብ ቅዱስ ህዝብ ነው። የጊምቢ ህዝብ ቅዱስ ህዝብ ነው። አባታ እንኳን እኔ መኪናዬን የሚሳለም ህዝብ ነው። ህዝቡን ያለ ቦታው መወቀስ የለበትም። ጫካ ያሉትም ሆኑ ከተማውን የሚያስተዳድረውም የዞን አስተዳዳሪው ነው ከኔ ጋራ ዙሮ መሬት የሰጠኝ እና በደምቢዶሎ ያለኝ ሐዋርያው ጉዞ ይህንን ይመስላል። ቀጣዩ ደግሞ ወደ ምዕራብ ወለጋ ነው የመጣሁት። ከደምቢዶሎ ተነስቼ ወደ ምዕራብ ወለጋ